ስሜ ተስፋ ማርያም አሰፋ በገቢዎች ሚኒስቴር የታክስ ና የመረጃ የማብራሪያ ዳይሬክቶሬት የታክስ መረጃ ማብራሪያ መሪ ባለሙያ ሆኜ በታክስ አማካሪነት እየሰራ እገኛለሁ ዛሬ ሁለት ጉዳዮች ላይ ላችሁ ቀርብ በአንደኛነት የታክስ በወቅቱ ማሳወቅ ና ሁለተኛው ጉዳይ ደግሞ በወቅቱ ባለማሳወቅ የሚያስከትሏቸው ቅጣቶች ምንድን ናቸው የሚሉ እሽዎችን አብረን እንቆያለን ማለት ነው የመጀመሪያው በወቅቱ ማሳወቅ ስንል ምንድን ነው የሚል ነው በወቅቱ ማሳወቅ ስንል በገቢ ግብር አዋጁ ና በአስተዳደር አዋጁ በተቀመጠው የገቢ ግብር ህጉ መሰረት ግብራቸውን ራሳቸው ግብር ከፋዮች አሳውቀውም የሚከፍሉበት ሲሆን ይሄም ደግሞ ከሀምሌ አንድ ጀምሮ እስከ ጥቅምት 30 ድረስ ነው ማለት ነው በዚህ ከሐምሌ አንድ እስከ ጥቅምት 30 የሚከፍሉ ግብር ክፋዮቻችን በሶስት ከፍለን እናያቸዋለን ወይ ደግሞ ህጉ በሶስት ካታጎሪ ከፍሎ ያስቀምጣቸዋል የመጀመሪያዎቹ ደረጃ ው ተውሃው የሁለተኛው ደግሞ ወይ ደግሞ ደረጃ ለ በሶስተኛ ደረጃ ደግሞ ደረጃ ሀሞር የምንላቸው ግብር ከፋዮቻችን ሲሆኑ ደረጃ ሀመራሃ ግብር ከፋዮች ስፔሻሊ ማሳወቂያ ጊዜ ተብሎ የተቀመጠላቸው ከሐምሌ 1 እስከ ሐምሌ 30 ሲሆን ደረጃ ለ ለምንላቸው ግብር ከፋዮቻችን ደሞ የተቀመጠላቸው ጊዜ ከሐምሌ 1 እስከ ነሐሴ ወይ ደግሞ ጳቆሜ ድረስ ግብራቸውን አሳውቆ መክፈል እንዳለባቸው ህጉ ያስቀምጣል ማለት ነው በሶስተኛ ደረጃ ያለው ደረጃ ሐሌ ታውሃ የምንላቸው ግብር ከፋዮቻችን አራት ወር አከባ ፐሬድ ነው ያላቸው ይሄ ማለት ከሐምሌ 1 ጀምሮ እስከ ጥቅም 30 ድረስ ራሳቸው ግብራቸውን ሰልፍ ዲክላሬሽን የሚያደርጉበት ጊዜ ብለና በህጉ ይደነግጋል ማለት ነው በዚህ ወቅት ግብራቸውን በትክክል አሳውቀው የሚከፍል ግብር ከፋዮች እነዚህ ከአልባሌ ቅጣትና የተለያዩ ወጮችን ራሳቸውን ያድናሉ ማለት ነው ማለት ከዚህ በመቀጠል በሁለተኛ መግቢያው ላይ እንደገለጽኩት የምናያቸው በወቅቱ በዚህ በተቀመጠው ጊዜ ያላሳውቁ ግብር ከፋዮች ምንድን ነው የሚከተለው የህግ ጉዳይ ወይ ህግ ሂደቶቹ ምንድን ናቸው ብለን ስናይ ስፔሻ የአድሚኒስትሬሽን አዋጁ ወይ ደግሞ የገቢ ግብር አስተዳደር አዋጅ 983 2008 በግልጽ እንደሚያስቀምጠው ከ አራት ጀምሮ እስከ 19 ድረስ የሚያስቀምጣቸው የቅጣት ደረጃዎች አሉ ማለት ነው በአንደኛ 14 ላይ ከአንቀጽ 1 እስከ አምስት ድረስ ማየት እንደምንችለው አንቀጽ 14 አንደኛ ግብራቸው ዘጊት የሚያሳውቁ ግብር ከፋዮች ምንድን የሚከተላቸው ቅጣት የሚለው እናያለን ማለት ነው እዚህ አንቀጽ አራት ላይ በደንብ የሚደነግገው በዋናነት ሶስት ጉዳዮች አሉ ማለት ነው አንደኛው አንድ ግብር ከፋይ በተቀመጠለት ጊዜ ወይ በወቅቱ ዘግይቶ በማሳወቁ ተለው ቅጣት ምንድን ነው የሚለው ስናይ በእያንዳንዱ የግብር ጊዜ ወይ ደግሞ ያላሳወቀበት ታክስ ጊዜ በእያንዳንዱ አመት ላይ ምን ይቀርላል ከአምስት እስከ 25 ፐርሰንት ቅጣት ይጥልበታል ማለት ነው ይህንን ስንል የመጨረሻ ትሬሾልዱ ከ5 ጀምሮ እስከ 25 የመጨረሻው ወይ ደግሞ ከፍተኛው የምንለው ቅጣት በየታክስ ጊዜው ቅጣት የሚቀጣበት ሁኔታ አለ ማለት ነው አንቀጽ ሁለት ላይ የምናየው ንስ አንቀጽ በዚህ 14 ላይ ንስ አንቀጽ ሁለት ላይ የምናየው ይህንን ግብር ከፋይ የመጀመሪያው የመክፈያ ጊዜው ወይ ደግሞ ከፊል ለሆነው የታክስ ማሳወቂያ ጊዜ ላይ የሚከፍለው ቅጣት ከ50 ሺህ ብር ግን መብለጥ ያለበትም ብሎ ይደነጋል ማለት ነው ስለዚህ ታክስ ጊዜው እስከ 25 ቅጣት የሚደግግ ቢሆንም የመጀመሪያ ታክስ ጊዜ ያልከፈለባት ወይም ከፍል የሆነ ታክስ ጊዜ ግን ከ50 ብር መብለጥ ያለበትም ብሎ ይደነግጋል ማለት ነው በሶስተኛ ወይ ደግሞ አንቀጽ አምስት እዚሁ አንቀጽ ላይ ሌላ የሚያስቀምጠው ፓርቲኩላሊ ግብር ከፋዩ በወቅቱ ባያሳውቅ ወይ ደግሞ የሚከፈል በወቅቱ ባለማሳወቁና በጊዜው የሚከፈል ግብር ባይኖረው እንኳን በታክስ ጊዜው ባለማሳወቁ ምክንያት ለእያንዳንዱ የታክስ ጊዜ አስር ሽብር ቅጣት ይጥልበታል ማለት ነው ሌላ እዚህ መቶ አምስት ላይ ማየት እንደምንችለው ስፔሻ ሌት ፔመንት የምንለው ወይ ዘጊቶ መክፈል የምንለው ወይ ደግሞ በወቅቱ ባለመክፈል ብሎ የሚደነግገው አንቀጽ ላይ እያንዳንዱ ግብር ከፋይ ዘጊቶ ታክሱን በሚያሳውቅበት በሚከፍልበት ስፔሻ ይሄ ሌት ፔመንት ምንለው ወይ ደግሞ ዘጊቶ መክፈል ጋር ተያይዞ ክሊርሊ ህጉ የሚደነግገው የመጀመሪያው ወር ላይ ፐርሰንት ቅጣት የሚጥልበት ሲሆን በየወሩ ቀጣይ ወይ ወር ላይ አት ቅጣት ከጣለ በኋላ ቀጣይ ላሉ ወራቶች ደግሞ ተጨማሪ ሁለት ሁለት ፐርሰንት ቅጣት እየጨመረ ይሄዳል ማለት ነው ሶ ይሄንን ምንድነው ማስተላልፈው መልእክት በወቅቱ ባለመክፈል ግብር ከፋዩ ተጨማሪ ወጮች ምን ያህል እንደሚያስከፍለው ነው ማየት እና መረዳት የሚያስፈልገው ማለት ነው በሶስተኛ ደረጃ እዚህ እንድናየው የምፈልገው ታክስ አሳንሶ ማሳወቅ ማለት ነው ይህንን ስንል ምንድን ነው ግብር ከፋዩ የሚጠበቅበት ወይ ደግሞ ትክክለኛው ግብሩ መክፈል የሚገባውና ከሚጠበቅበት በታች ሲከፍል ይሄንን ተከትሎ የሚቀጣው ቅጣት አለ ማለት ነው ስለዚህ በልይነቱ ማለትም ባልከፈለው በትክክል ማሳወቅ ከነበረበትና ባልከፈለው ላይ ባልከፈለው ላይ የመጀመሪያው አመት ላይ ወይ ደግሞ የመጀመሪያው ፐሬል ላይ ስንት ይከፈላል አስር ሺህ ይቀጣል ማለት ነው የመጀመሪያው የታክስ ጊዜ አስር ሺህ ከተቀጣ በኋላ ተከታታይ ከሆነ ደግሞ የመጀመሪያው ሁለተኛ ዙር ወይ ደግሞ ሁለተኛ ጊዜ ከሆነ 30 ይቀጠዋል ማለት ነው ከዛ ከሶስት ጊዜ በላይ ወይ ደግሞ ከሶስት ፐሬድ በላይ ከሆነ ደግሞ 40 ቅጣት ይጥልበታል ማለት ነው ግብር ከፋዩ ለተለያዩ ጫናዎች ና አንደኛ ከወጭ አንጻር ሁለተኛ ከጊዜም አንጻር አልባሌ ወይ ደግሞ አላስፈላጊ የሆኑ ተቋምም ወጭ ያስደርገዋል ግብር ከፋዩም ለተጨማሪ ወጭ የሚዳርጉ ስለሆነ ግብረ ከፋፋሻችን ባለቻችሁ ትንሽ ጊዜ እስከ ስፔሻሊ እስከ ጥቅምት 30 ያለባቸውን እዳ ከፍላችሁ ወይ ደሞ ያለባችሁን ግብር ከፍላችሁ እንድታጠናቁ አሳስባለሁ ስላዳመጣችሁ በጣም አመሰግናለሁ